የአርማታ ብረት ከቀረጥ ነፃ በማስገባት መንግስትን 20 ሚሊዮን ብር አሳጥተዋል የተባሉ ስድስት ግለሰቦች ተከሰሱ ባለ አምስት ኮኮብ ሆቴል የኢንቨስትመንት ሐሰተኛ ፍቃድ በማዘጋጀት ከ1212 ሜትሪክ ቶን በላይ ብረታ ብረት ከታክስና ቀረጥ ነፃ በማስገባት መንግስት ላይ 20 ሚሊዮን ብር ጉዳት ያደረሰ ድርጅትና ስድስት ግለሰቦች ክስ ተመስርቶባቸዋል ተከሳሾቹ አንደኛ አቶ አህመድ ኢድሪስ፣ ሁለተኛ አቶ መሐመድ ከደር ሶስተኛ አቶ ዳውድ ሰይድ አራተኛ ወሪ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማበር አምስተኛ የድርጅቱ ስራ አስኪያጅ አቶ ሀሬዲን ውድ ማጣስ ስድስተኛ አቶ ኤፍሬም ጥላውን እንዲሁም ሰባተኛ ትግስት ሽፈራው የተባሉ ግለሰቦች ናቸው የኢትዮጵያ ገቢዎችና ጉምሮክ ባለስልጣን አቃቤግ ክስ እንደሚያመለክተው አንደኛ ተከሳሽ ባለ አምስት ለመገንባት መንግስት ለዘርፎ የሰጠውን ከቀረጥ ነጻ መብት ለመጠቀም የሚያስችል የአዲስ አበባ ከተማ አስተዳደር የኢንቨስትመንት ፍቃድ የአዲስ አበባ የመሬት ልማትና ማኔጅመንት ቢሮ የመሬት ይዞታ ማረጋገጫ ከመሬት ባንክና ማስተላለፍ ጽፈት ቤት እንዲሁም ከግንባታ ፈቃድና ቁጥጥር ባለስልጣን ሰነዶችን አስመስሎ ይሰራል ሁለተኛ ተከሳሽ በአንደኛ ተከሳሽ የተዘጋጁትን ሰነዶች በመያዝ ከማንኛውም ቀረጥ ነፃ ለተከሳሽ ያልተሰጠውን መብት በአሰተኛ መንገድ በመጠቀምና ከገቢዎችና ጉምሩክ ባለስልጣን አዳማ ቅርንጫፍ ጽፈት ቤት ዲክሌር የተደረገ ጠቅላላ የክብደት መጠኑ ከተጠቀሰው 58 ሜትሪክ ቶን ውጪ 632 ሜትሪክ ሜትሪክ ቶን የአርማታ ብረት በጠቅላላው ከ1212 ሜትሪክ ቶን በላይ ብረት እንዲገባ በማድረግ ከ74 ሚሊዮን ብር በላይ መንግስትን አሳጥቷል ይላል ክሱ ከቀረጥ ነጻ የገባውን የአርማታ ብረት በሁለት በመክፈል በኦሮሚያ ክልል ልዩ ዞን አለም ገናና ቡራዮ ከተማ ታጠቅ መንደር አካባቢ በሚገኝ በአራተኛ ተከሳሽ ወሪ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማዕበር ሁለት መጋዘኖች ማስገባቱን አቃቤግ በክሱ ጠቅሷል የድርጅቶ ስራ አስኪያጅ የሆኑት ተከሳሽም አለም ገናና ቡራዮ ከሚገኙት መጋዘኖች 670 ሜትሪክ የአርማታ ብረት በተለምዶ ተክላይ ማኖ ተብሎ በሚጠራው የድርጅቱ ሱቅ እንዲሸጥ በማድረግ ከ43 ሚሊዮን ብር በላይ መንግስት እንዲያጣ አድርገዋል የሚለውም በክሱ ተዘርዝረዋል በአጠቃላይ የአርማታ ብረቱ በህጋዊ መንገድ ወደ አገር ውስጥ ቢገባ ለመንግስት የተጨማሪ ሴት ታክስን ጨምሮ ሊያስገኝ የሚችለውን ተከሳሾቹ የጉምሩክ ስራ በማጭበርበር ከ117 ሚሊዮን ብር በላይና በግብርና ታክስ መልክ መ መንግስት የሚያገኘውን ከ76 ሚሊዮን ብር በላይ አሳጥተዋል ተከሳሾቹ ይህን በማድረጋቸው በአጠቃላይ 20 ሚሊዮን ብር መንግስትን ማሳጠታቸውን አቃቤግ በክሱ አቅርበዋል። መንግስታዊ ሰነዶችን አስመስሎ መስራት የጉምሩክ ማጭበርበር በወንጀል ድርጊት የተገኘ ገንዘብና ንብረት ህጋዊ አስመስሎ ማቅረብ ስልጣንን ያለ አግባብ መገልገልና ግብርና ታክስ ካለመክፈል ጋር የተያያዙ አስር ክሶች አቃቤግ በተከሳሾቹ ላይ መስርቶባቸዋል ክሱ የቀረበለት የፌዴራሉ ከፍተኛ ፍርድ ቤት አንደኛው የወንጀል ችሎት ክሱን ፍርድ ቤት ለቀረቡ አራተኛ አምስተኛ ና ሰባተኛ ተከሳሾች በንባብ አሰምቷል ተከሳሾቹ ክሱን በመቃወም የዋስትና መብት ቢጠይቁም የተከሰሱበት የወንጀል ድርጊት ከ 1 ዓመት በላይ የሚያስቀጣ በመሆኑ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ፍርድ ቤቱ ውሳኔ ሰጥቷል ተከሳሾቹ የቀረባቸውን ክስ መቃወሚያ እንዲያቀርቡ ለዳር ሰባት ቀን 208 ዓ ም ተለዋሽ ቀጥሮ በመስጠት ፍርድ ቤት ያልቀረቡ አንደኛ ሁለተኛ ሶስተኛ ኛና ስድስተኛ ተከሳሾች እንዲቀርቡ ህዳር 23 ቀን 2008 ዓ ም አቃቤግ በጋዜጣ ጥሪ እንዲያቀርብ ፍርድ ቤቱ ትእዛዝ ሰጥቷል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው